IHMS. አሰላሙ አለይኩም ወራህመቱላሂ ወበረካቱ ወርኩዚት ግድርኹአይ ቸሚሰጃይ ሲና ቲሳቲ ወርዋራቹ ለሃል ለመጥቋና ቀላቲኹም ኢኛ ባህመሰኽኒ ማትቀደም በም ሩስከይ ወርዋራች ሃሪዩስኒ አሲማ ፕላም መስጋጋቲ ዲዛይን በኩሉ ዳይዋዙ ፍስሊ አድሊ የተናፋይነቱ ዘየሰበ ይኹንሊ የሚሳናት ተገለጣ ኮትልፋስ ራኩ ኦትሚላዲ በቃኑ በቃጨ ተጃራዋ ቃኑ በቃጨ ቼክሎት ላይ በቃኑ ነ የሚጃ መትነሳ ዘይገለነቱ ተየመዳ ኮሮና ቫይረስ በተለሐዱማ ቂያስ አስጤት ረበዩዛል ጋርዚቤ ሉይቅ አላህቲ ተክታተሎ ቲራክ በኩት ሞሸሌ ደለግ በዛልነት ተቀና አለም ሁቁፍ ደረጃ በኮሮና ቫይረስ ሰበብ በዚሞቱ ኡስዋ ቸልቂ 1 ሚሊዮን በ ዛይዳ አሜሪካን ፕሬዝዳንት ዶናልድ ትራምፕ ወ ሜላኒያ ትራምፕ ኮሮና ቫይረስ በ ዚት ለሐዱነት ተኤመት ይልዛላ ቹሩስ ገይ ወርዋር አይሲናንተ ኦርኩዚት ከተርሁ የጃይሲና ኪም ዙርዙርቲ ወርዋራች ኩፈንሻ ተሳነሳም ሃሪዩስኒ አሲማ ፕላም መስጋጋቲ ዲዛይን በኩሉ ዳይዋዞ ፈስሊ አትሊ የተናፋይነቱ ዘየሰበ ይኹንሊ የሚሳልነት ተገለጣ አሲሞክቲ ፕላም ቢዚ ቱያኒ ሮት ፕላም መስጋጋቲ ዲዛይን አሲር አመሳት ጦኑን አቡረት አብቲላ አይቢ ሂርጊ አሜሪካ ተመሐራ ሃር አሲማ ለሞቁፍ ደረጀ ቢኒስኩ በቁራስነት ቢዚ ሲጅልቲ መክነዚ ባሲት ሊሐደቢ አሲመዞ ባህይሊ ጻልማኔረ ነሲቡ የትሚቻይ ሳል አሲመዞ ሽክፍቲው ዘየሰበ ዘማኒያ ፕላን የትሪሳልነቱም ኢንታ ጊስቲ ብርቄ የሲኖዘል አርዞቤ ቢሳሎት ኩቱብ ዘቀረቡ ዲቨሎፕመንት ፓርትነር ሀታፊ ሙነዘመ ምህራ ሻውሪ አርክቴክት ብርቄ ያሚ ጉደታ ቻይና ሲንጋፖር ፈረንሳይ ኩዛልዛሉ ባጣች ዘማኒዋ ኔሮት ለሙይሲካና አሲማ ፕላሊ ኩሽኩሽ ባይቲዚዩ ነቲጫም የሆኑ ኩዘት ፌረከዮነት ኢንደዚሲና ነው አኸዘል ሀር አሲማ ወቅት የፕላን ዋዚቱ የኔሮት ፕላን መዝጋጋቲዋ ዲዛይን ሁልፍሳዩ አሲር አመታች ሊ ባሩቲስት ኢዚናርነትዋ ወቅት ይዞዚት ከመለማክነዞቤ ማጀስ ፕላን ቤ መትናወጥ የተሻዛልነቱ ኢንደዚሲና ነው ዚኔራዊ ቃሮ የፕላን ሾቱ አለነቱ መቤጀቢዋ ዛሉ ጭንቂያቹ መብሰል ቤ ተኺታ ያሲረ መታሽ ሊ ኢባሮቲስት ሊፈርኪዘል ዚ አሲማዊ ቃሮት ፕላን ጠሞሸ የሚሳልነቱም ጊስቲ ብርቄ ይዳሉ አትሊሐዱማን ፕላን ዞ ይጭ ባዛልዋ ሾቱ አለኹም ባዛል ሌጦት ቤ ታይዋዞ ባዮቅ ኤርኩ አሜርኪ ሞሸ የሚሳልነቱም ኢንታ ቂኖ ሲሰጡ ሉይቤም ጀጎል ሽርቲ አሲመዞ ቁራስነት መርከዝ ከመክነዚ ውስጡ ዞ ቤዛል መትጭናነ ቁመናቅስ ሊዋ ዚ ውስጡ ሽርቲ ነዛፋው መቂራህ ቤ ጀጎሉ የቁም ሲዋ ዛይድ ቤ ዘየርነት ዶክቲ ሞሸሊ አሲር ዋህሪ አቡር ተለሐዱማ ይደለግ ቤዛልነቱም አሴኖ ነው አሲመዞ ይቃሩት የፕላን ዋዚቶ የኔሮስ መዝጋጋቲዋ ዲዛይን ይሾቱ አልዚ ኸነሳ ደርገ ሽርቲ ዳይዋዝ ፈስሊው ተናፋይነቱ ይይቅ ኒዛል ሐለት ቤት ሚያሪኩ ዘጋሂር ቀሚርጊ ይት ሚያሪ ቤዛልነቱዋ ሚሻ ደረጀ ቤዛሉ ይቃሩታች በሐቅሊ የትጋዙ ቤዛሉነቱም ኢንተስቴመቲው ሃሪዩስኒ ሂርካር አፍ ኤቲጊስቲ አዲስ አለም በዛበህ ገርብ ዚዩደሌም ዘሴኖ ነኩትቤ ዚ አሲመዊ ቃሩት የፕላን ዋዚቶ የኔሮት ፕላን አሲማው ዚጦኛ ደረጀ ቤ ማሊቀዋ ማን ይረገረብ ተለጊቲር ፋይደ ዘላናት ገለጡማ ፕላንዞ ኩሉ ዳህዮዞ ፈስሊው ይነፍሳል ዋዝ ሰአደ ኡገቤ አከዞቤ ይትበሰልሜ ሹቷል መክና ይነብሪ ባዘልናቱ ሚንታዚ የመጡ ሃሪዩስኒ አሲማኔ ሮቷ ኮንስትራክሽን ይዳር መስኡል ጊሲ አብዱል ሐኪም አብዱ ማሊክ አሲር አመት ፕላን ጠብዛየ ሰአ አሲመዞ ለቆትሊ ያሻ ሰላታጮት በዲባ ደርክ ሽርት በዛል ዳህዮዝ ፈስሊ ታሪክ ሚ ኡገዋ አለይ አሳሲየኔ ሮት ኺሾናቹ መትማለቢ ዳህዮዞ ተናፋይነቱ ይቅን ይዛል ኡገቤ ጣቢል ዘልና አትዩቁም IHMS ኮትልፋስ ራኮት ሚላቲ ቢ ቃኑ በቃጭ ተጃራች ዋ ቃኑ በቃጭ ቼክሎታች ላይ በ ቃኑን የሚጃ መትነሳ ሚገልዞም ተይመዳ ሃሪዩስኒ ሚሮዋቅ መትገደር መክተበ ጋሪ ደልቀ ይዛል ዲላጋች ማቢነቢ ሊሚሊሚያች ቃኑ በቃጭ ተጃራዋ ቃኑ በቃጭ ቼክሎቱ መትኸደር መክነዞ ዚገለጡ መክተበ ጋርዞ መስኡል ጌሲ አብቲሳኒ ያጅዋ ላይ ዲላጋቹ ዘጋቤ ደልጉ በዛሉነቱም ኢንተዘነኖ
ጀርካን በቤንዚል ሲምሳላቹ ሀው ገጠርፍ ቢስፕል ባላት ይጃራቸ ምህሪ ሳላቹ መትኸተር ዞግረብትሊ ተጃረኒ ሮት መክተበ ጋርዋ ፖሊስ ኮሚሽን ባማክነቢ ደለግ ቢዛልና ሲመቱ ስፋነሳ ኮትልፋ ስራ ኮት ሚላዲ ቢሽሽቲ በክሏ ሲቲንግ አኑን በቃጭ ታጅራች ላይ ቢ ሚጀመት ነሰዞም ኢንተዘብራር ነው መክተበ ጋርዞ ደላግ ያቹም ኮሮና ቫይረስ ዲፈዴ ዘይኹኑ በኋላት ቢ ቀርሆዚት ማላቢው ገበ ፈረቀ በይደልጉ ኮት ሞሸዚት ፈረከነቱ ሚንተሰን ነው ቃኑን በቃጭ ቸኸሎቱ መትኸተር ዞ ባሲት ሊያድ ቢም ጋራጅ መቸኸል ዙ በቀጣይ ሐዋዙሊ በጆት መንትር ኸብቲ ዲላጋች ኢተለክሳሉ ቀላባይቲ ዞዋ ዚቸኸላቹ መዳምስ ዲላጋ መደለክዞ ኢንታጌሲ አብዲሳኒ ዘሰኖ ተሐዋዙ ቸኸሎቱ መሚያርዞ በቀጣይ ቃኑን የሩኽሳ መርኸብ ሐልባ ዘውጌሲ አብዲሳኒ ሁለፍሳይ አመት በሜገል ዘተኸለቀር ኮሮና ቫይረስ ሰበብ የትኺሳል ደረጃ በዲላጋዚ ዘየሚህሩ ኮትዛሽዩነቱ ሚንተሲልኖ ኮትልፋ ስራ ኮት ሚላዲቢ አሲር አልፋው ሐምስቲ በክለ ኹንዛሉ ቃኑን በቀጭ ጋራይ ዚቸኸሉ መኽነዞዋ ሰቢን ሐምስቲ ቃኑን በቀጭ ቸኸሎታች ላይ በሚጀመት ነሰዞም እንተመስሉ ዞዚ ገለጡ ባጥቆፍ ደረጃ በቃኑን በቀጭ ቸኸሎቱ መትኸተር ሊዝ ይወጣ ሚሩዋቁስ ኒዞቢ ሹቶል ሞሸሊ ኡስኒዞረ ኢስቢ ተቀዘል ሐቢዶ እንተዋቀረማ ኪምቲ ላገሞ በአለ ጣብቲ በዛልነቱም እንተዘሰነኖ መክተበ ጋርዞ ደላጊያች ኦርሱ ሚነብረይ ኩት ቁጭነት በደለጊ በመክነዞ ዘሰነኖ ጌሲ አብቲ ደላጊያሽ ታኹ መቸኸሊስ በልበላት መክብርቲያች ሰጡ በዛልነቱም እንታ ዘኦጎ ዲፔፔም ደላጊያ ትራንስፖርት ባዚት ለሐት በያፍያሽ ዩዛል ጭንቂያቹ መፍታህሊ ይደለጊ በዛልነቱም ገለጡ ቃኑን በቃጭ ጋር ቸኸሎቲ ባሲ በዩዛል አታያች ሶፊ ወረዳ ሐኪም ወረዳ ወበከርዋ አባዲር ወረዳ መክነዞዋ አራተኛ ሞቢል ሼልዋ ጆጎል ስቱቤ ቃኑን በቃጭ ትጃራች ይትራው በዛሉ መክነዞበም ህያጭ ሹታቹ መትኸተርማ መትገለልስ በልበላት ሄላቹ ቅመሱማ ኩሽኩሽ ትበዛሉ ነቱም ጌሲ አብዲ ገለጡ IHMS ኮሮና ቫይረስ በተለሐዱማ ቂያስ አስጤት ረበዩዛል ጋርዚ በሉይ ቀላቲ ተክታተሎት ሲራክቦኩት ሞሸለይ ይተልግ በዛልን ተቀና ካርስቶሉይ ቀላቲ ሐኪም ተፈቀዱት ወተክታተሎት መቅናቲ ውሽቷል ሞሸዙ ገረብተለይ ይነከዩ ቃማች ባህር ጓሚርጌ አረተ መሐራ ኮሮና ቫይረስ ይተክለቅ በወቅት በሜገሊስ በልብላት ወቅት የቤ ጣቢ አዞኪለን ዋወጣ ይትርከባል ይባዚት ለሐተቤ ዓለም አፌት ሙዘማ ዘጌ በለዩ ጂሃ አሳስ በቫይረሱ አስጥ ዘልቲራ በዩቤ ቫይረሱ በዚት ለሐዱ ኡሷጅ ካርስቶሉ ይቀላህ ዲቤ ተክታተሎት ወሐኪም ተፋቀዶት ይራክቦኩ ዚወት አመቅናናት ላይቢ ሐሪዩስኒ አፌት ቀሮት ቢሮ ይነከዩ ቃማች ባህር ጓሚርጌ አራሚሐራ ካርስቶሉ ይቀላህ ዲዘት ኸሸብየው ሰበብ ባዘቤ ኢስፐልፕላት ወቅት የቤዚት ሚሐራ ቢሳሎት በአብዛ ቫይረሱ ቤት ለሐዛሉ ሱአጅ አጥኤነ ቫይረሱ አስተ ዘይት ይረበዩ መክነዞቢ ቂያስ አስተ ያርዛሉ መክነዚው በህርጊዋ ሚርጊዚው ሌሉ ይቀላህ ዲ ተክታተሎት ይራክቦኩ ዲደለግ ቢዛልናት ኢንታ ሐሪዩስኒ አፌት ቢሮ ሐኪም ተፋቀዶት ይባሮት መስጠድ ዳይሬክተር ዳይሬክተር ስቴዩ ጌሲ ኢሊያሲዮኒስ ሰሲኖኖ ካርስቶሉ ይቀላህቲ መቅናናቲ አሳስቤ ኮሮና ቫይረስ በዚት ለሃተ ቀራዋዚ ትሽ ባዘል መሚዘንቲው የትማል ዘልኻ ነግራ አላያቹ ቫይረሱ ለፈዴ ዘይሽ ባህለት በመስኡል የነሳልነትዋ አፌት ገረብት ለተክታተሉት ይትመርዛልና ዚገለጡ ጌሲ ኢሊያስ መቅናናቲው መትኸተል በይነከዩ ቃማቹዋ ሴክተር ቢሮያች መሰአት በመግበርቲም ተሰጣ ካርስቶሉ ይቀላህቲ በይትመርዛል ተክታተሉት ቫይረስ ሶዚ ጠበቀበው ቀራዋዝ አፌት ታሲስ ሲሆሪ ማሐኪም ተፋቀዱት ይረክብዛልነትዋ ኢላኻ ማሪውስኒ በደርገዋ አሲመቤ አረት በቅልቤ ላይ የነተዩዛላች ጋር ኡስጡሉ ይቀላህቲቤ ተክታተሎሲዩ አቦሮዱ መዚዮ ጠውነት ገለጡማ መስኡል የዚሁ አከሶ በዘይቲ ዋጠው ቀራዋዛጅ ወረደዋ ቀበሌ ባህመክነቤ ጠሞ ሸሚጃ መንሰዞ ኢንተጌሲ ኢልያስ ዮኒሰሲኖኖ ኮሮና ቫይረስ መትኸተርቲኡ ገላይቢ ተሐዋዞ መጠግዚው በዚናረነት አጥቄ ጠቡማ ካርስቶሉ ይቀላህቲ ሰብሪቤ መትኺታተል በቫይረሱ ተስራጮቱ መቃናሊ መስኡል የዚው የትዋጠው ኩቱም ኪላሆሲው አቅርቡ IHMS ኮቪደ19 ቢያሶት ነቲጃው 30 ደቂቃ በመውቀት ፍርክዛል ኢዳ ይሊቁ ባታች በሾት ዋሊ ኹንዛል ነተይመጣ ዓለም ሁቁፍ ደረጃ በኮሮና ቫይረስ ሰበብ ዚሞቱ ኡሷች ልቂ 1 ሚሊዮን በዛይዳ ዓለም አፌት ሞነዘመ ኮሮና ቫይረስ ቢያሶት ነቲጃው 30 ደቂቃ በየትውቅዛል ሐጂስ ኢተሾት ዋል ሞሸሌ ጠብቲ መከመል ዘው ዛሂር አኛ አድ በቅላውከ ሚሊዮን ኡሷቹ ቢያሶት ሞሸት ፍርክዛል ኢዳ ሜገልታይን ደረጃ በይሊቁ ባታች ለሰጻልነት ዓለም ሁቁፍ አፌት ሞነዘመ ዘት ይወቀስ ሐነሳ ይዳው
ማረት ሞሸሊም ድሙም በ5 ዲበክሎ 16 ሚሊዮን ዩሮ አትሪሽ ማክነዞም ተየመዳ ኮሮና ቫይረስ አብያዝት ሞሸ ኢዳ አሐዞቂማ 5 ዶላር በዘልዛይ ተማክነዞ በም ዲባ ተናፈውት ለሞች ዋነት ጀዙ 15 በላው 16 ደቂቃ አይነሲለ ይፈርክዛልናቱም ግዲር ፋይት ዛላነት እንትስ ተመዲው ሎይ በም ፋይተዞ ምስኪን ባታች ላብራቶሪ አብያዝት ማሚሃር ዘይት ይፈረክ በው ደርጋ አታችቤ ኮሮና ቫይረስ አብያዝት ፈጥን ሞሸሊ ዋነት ነቱ መቃነን ሌሊ ቁባታች ሞሸበዛሉ ወጆህዲው ግዲር ግርጋር ያሻዛልነቱም እንደዚህ ተመደው ዓለም አፍየት መነዘመ ለሚ ዳይሬክተር ዶክተር ቴሮስ አዳሃኑም ሩኹብቲዞ ኦር ኸበር እንተባይትቤ ፋለዙ አላይ ከረብተሊ ኮሮና ቫይረስ ሰበብ ዚሞቱ ኡስዋችል ቂያህድ ሚሊየን በመዛይዞ በጂዘጋ መትራኸብቲያች በሊሚ አጀንደዚዩስ ኸነሳ ዓለም አፍየት መነዘመ ገረብዞ ደሊ ሐጂስ ቢያህድ ሚሊየን በዛይዲ ለፈርግዛልነቱም እንታ ዘትዮቄው IHMS. አሜሪካን ፕሬዝዳንት ዶናልድ ትራምፕ ወሜላኒያ ትራምፕ ኮሮና ቫይረስ በዚት ለሐዱነት የመጣ ሜገልቢ ፕሬዝዳንት ዶናልድ ትራምፕ ኩረጊር ጋራ አይንዚዩ ሳሳሐት አመት ኡምሪዛሊ ሆፕ ሂክስ አስጣይዚት ራቢ ለዚት ሚሃርሊ አብያሶት ቢ ኮሮና ቫይረስ ለፈዲ የማክነዘ የሰበቢ ትራምፕ ዋሳምዚዩ አብያሶት ሞኘዚዩ ቤም ነቲጀዙ ይትረኸቢ ለዚት ፈረከነቱ ሚንተስቲ የመጤው ኮታይን ዶር ለሚላሁት ለአትካፍሮቱ ያኞ ዘልጠብቲ ላይቢ ሰቢን ሀረት ኡምሪ አውዚቴዩ ትራምፕ ነቱል ዞሊፈ ዴዚታ ኡምሪ ቤዛሉስ ቃንሳ ቫይረሱ ዘልቢዮነት ኢሳቁ ብሄርሊ ታይቤ ሁሉፍኒ ልሃነ ባይቲ ቤትዩተር ላይቤም አጥቄጠቡ ይህ ሰዓት ቤ ሜገል ትራምፕ ሚላሆት ፈለማሞኘሌ ኪም አሀድ ዚሃሩቦ ወቅት ቤ አትሄር ጊዜው መሰመንበርቲዚዩ ሚንትስት የመጤው ትራምፕ ሆፕ ስታር ኪላዊ ከልሂል ዩዛል ሆፕ ሂክስ ያምን ዩዛል አትሄር ጊዜው ማቤ ነቢስ ቃንሳ ትራምፕ ራእይዚዩ መትናወጥ ይፈርኪዛልነቱም ኢንተመቤንት ይሰጡ ትራምፕ ሐኪም ሾን ኩላይዛጮ መግለጥቲቤ ትራምፕ ዋሳምዚዩ ዋይት ሃውስ በዛል መንበርቲ ጋር ሲዩቤ ሐኪም ተፋቀዱ ተክታተሎት ሞኘሌዚ ሄሰቡነት መግለጥቲ ዚዩቤም አትዮቁ መትሊሃት በሚስት ዩዛል ሐኪም ተፋቀዱ ትዊት ክታተልዛሉነትዋ ይተቀበዩ ዛል መስኡልያዊት ዋጽዛሉነት መግለጥቲ ዚዩቤ ዘሴኖኒስ ኸነሳ አኸብሄር ዛል አፌታለሲዩ የትዩቂ ዛልነቱም ኢንተስቴመጤው ትራምፕ ቫይረሱ በመትላሃዚዩ ኮኦታይም ፕሬዝዳንት የፈለመ ሞሸሊ ሞንኩት በሚላው ስዊት ሚሃራሊ ሊዛል ኢለዋኸም አልቲቶቀም ኤቀዳን ኤቀት ፈለመሊ ፍሎሪዳ ሚያሚ ኡስጡ ጥቅምት 15 በሞኛሊ አያም ተቆጨመሃል ዳይም ማስክ ሞኛው ዩዜ ቅሾዛልነት የሲን ይዛሉ ትራምፕ ዝሮቀዝ ዩዜ ብቁ ፕሬዝዳንት ትራምፕ ፎከስ ኒውስ ሌዜ ዶክት ቤም ሆፕ አፍዋ ኦፊስ ቲትሮቦዛል ማስክ ታኝ ናርቲ ላኪና በሐሶሶ በቫይረስ ሶ በተረኸበ በመሐል ባይት በማቴውቁ ትራምፕ ወፓርቲዚ ሪፐብሊካን ኮሮና ቫይረስ ተስራጮቱ ከፊፍ ኩንት በመንሰዚው ሰበብ ነቱዞ ተስራጮ ዚዛይደስ ኸነሳ ሰአቲ ንቁጣቁ ኦት ሚሊየን በሁሉ ፊልዛሉ አሜሪካ መደንያጅ ቫይረስ ሶ በዚት ለሐዱስ ኸነሳ ኮት በቅላ አልፊ በዛይዱ መደንያጁም አኺረ ዚጋ በኦነቱም ይይተውቃል IHMS ሲት ከተርኩ ሄጃይሲ አርዩስኒ በኮሮና ቫይረስ ዊንክሳል በ ዚዮጣ ማሉማቱ ነቀርብ ለኹዛን ይሆናል ኦርኩዝት ከደርኹ IHMS ጃይሲናቲ ሳቲ ወርዋራይ ሲናም ሂያጂ መስሉናር አይ ወርዋራይ ሲና ላይቤዋ ፕሮግራም ጃይሳና ላይቤ ዘለቁራያሽኹ ለኻችኹ አዚጋላችኹ IHMS ሚውዳግዞ በገባትሉ ናውኪለቴ በርኹከታ IHMS YouTube ቻናሉ ሰብስክራይብ ሞሸቤ ዊዊ ማሉማታቾ ቲትኺታ ተለኩት አፊራህ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ